ሰላም ጤና ይስጥልን ውዲዮ ቴሌቪዥን ተመልካቾቻችን የዕለቱ መርጃዎች ዘንላችሁ ቀርብናል በቅድሚያ ማርስተ ዜና ሀገር አቀፍ የንሳ የምዝጃ እንዲሁም የምስጋና ፕሮግራም በመስቀል አደባባይ ተካሂደ ኩሪፍቱን አልማ ዘመቻ 52 መርሃ ግብር በምዕራብ ደቡብ ቀጠና ተጠናክሮ መቀጠሉ ተገለጸ ከውጭ በዓለማችን ከ160 በላይ በሆኑ ሀገሮች ክርስቲያኖች ትንኮሳ እንደሚደርስባቸው ተገለጸ ከመረጃዎቹ ጋር ከእናንተ ጋር ምቆየውን የማኔ ሌብሶ ከመለው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችሁን ቆዩ ሀገር አቀፍ የህንሳ የምልጃ እንዲሁም የምስጋና ፕሮግራም በመስቀል አደባባይ ተካሂደ መገብት ስምንት መስቀል አደባባይ በተካሄደው በዚህ የወንጌል አማኞች ሀገር አቀፍ የንስሐ የምልጃ እንዲሁም የምስጋና ፕሮግራም ላይ እጅግ ብዙ የሆኑ ታዳሚዎች ተገኝተዋል ከሰባት ሰዓት በኋላ በተካሄደው ፕሮግራም ላይ ቀዳማዊ መብት ዝናሽ እንዲሁም የተለያዩ ቤተ እምነት መሪዎች አገልጋዮችና ምእመናን የተገኙ ሲሆን ፕሮግራሙ በኢትዮጵያ ወንጌላያና ቤተክርስቲያናት ህብረት ፕሬዚዳንት መጋቢ ጻድቁ አብዶ ና በኢትዮጵያ ወንጌላዊት ቤተክርስቲያን መካን ኢየሱስ ፕሬዚዳንት ቄስ ዶክተር ዮና ሲገዙ የመክፈቻ ጸሎ ተጀምረዋል በመቀጠልም የፌዴራል ፖሊስ ማርቺንግ ባንዶች ዝማሬን ለህዝቡ ያቀረቡ ሲሆን ከዝማሪዎቹም በኋላ ህዝቡ በአንድነት ከማርቺንግ ባንዱ ጋር በመሆን የኢትዮጵያን ብሔራዊ መዝሙር በጋራ ዘምረዋል የኢትዮጵያ ወንጌላውያን አማኞች ቤተ ክርስቲያናት ካውንስልን በመወከል ንግግር ያደረጉት ዶክተር ጣሶ ገብሬ በበኩላቸው እግዚአብሔር ለወንጌል ማኞች ስላደረገው ነገር አመስግነው ወንጌል አማኞች በፍቅር መንገዳችንን መቀጠል እንዳለብን አሳስበዋል መጽሐፍ ቅዱስ በማክቢብ 3 ላይ እግዚአብሔር ነገርን ሁሉ በጊዜው ው አድርጎ ሰራው ተብሎ እንደተጻፈ የወንጌል አማኞች ቤተ ክርስቲያናት ልዩነታችንን ፈተን አለመግባባታችንን አስተካክለን ወደ ኋላ በማይመለስ መልኩ ሁሉን ነገር በእርቅ ጨርሰን በአንድ ልብና መንፈስ ሆነን በምድሪቱ ወንጌል እንድሰራጭ ነፍሳት እንድድኑ የእግዚአብሔር መንግስት እንድሰፋ የመራንንና የደገፈንን እንዲሁም ዛሬ በአገር ውስጥና በሞላው ዓለም ያለን የወንጌል አማኞች ይህንንም ፕሮግራም በምሉእነት እንድናዘጋጅ የፈቀደ የአምላካችን የእግዚአብሔር ስም እንደገና ከፍ ከፍ ይባል በሻሮን ኢትዮጵያ ልጆች አገልግሎት አስተባባሪነት ከተለያዩ አቤተ ክርስቲያናት የተወጣጡ ልጆች ዝማሪና መልእክትንም ለህዝቡ አድርሰዋል ፊቱ ንሳን ንስሐን ለመግባት እድል እንደሚሰጥ ከመጽሐፍ ቅዱስ ወዲት ዘጻትን ጠቅሰው ያስተማሩት ደግሞ ዶክተር አብርሃም ተክለማርያም ነበሩ ዘማሪ ጣዜ መጋቢ ተከስተ ጌትነት እንዲሁም ዘማሪ ጳውሎስ ተገኝ ህዝቡን በዝማሪ መርተዋል በመቀጠልም የህይወት ብርሃን ቤተ ክርስቲያን ፕሬዝዳንት መጋቢ ታሪኩ ብርሃኑ ለመባውና ለፍቅር ስጦታ ጸልየዋል ኢየሱስ አድርገው ላልተቀበሉ በስፍራው ለነበሩ እንዲሁም በተለያዩ ቴሌቪዥን ጣቢያዎች በካውንስሉ ሚዲያ በቀጥታ ስርጭት ፕሮግራሙ ለሚከታተሉ ሰዎች የመዳን ጥሪ በመጋቢ አሸብር እንዲሁም በምስርተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ ቀርበዋል በመቀጠልም ከተለያዩ አብያተ ክርስቲያናት የተውጣጡ የብረት መዘምራን ከህዝቡ ጋር እግዚአብሔርን አምልከዋል በመጨረሻም ጉባኤው ከዘማሪያ ለገሰ ጋር በመሆን እግዚአብሔርን ያመልክ ሲሆን ፕሮግራሙን በአባቶች ቡራኬ ተጠናቋል ኩሪፍቱን እናልማ ዘመቻ 52 መራ ግብር በምዕራብ ደቡብ ቀጠና ተጠናክሮ መቀጠሉ ተገለጸ መገቢት 6216 ዓ ም በምራብ ደቡብ ቀጠና ቦንጋ ማዕከል ከአጥቢያ ቤተ ክርስቲያናት ህብረት ለመጡ መሪዎች የኩሪፍቱን ማዕከል ገቢ ያሰባሰበ በተመለከተ የግንዛቤ ማስጨበጫ መራ ግብር ተካሂደዋል በተጨማሪም በቀጣና እና አጥቢያ ቤተክርስቲያናት አስተባባሪዎችን የግብራይል አባላትን በማቋቋም ከመጋቢት 8 2016 ዓ.ም ምረት ጀምሮ በየአጥቢያ ቤተክርስቲያናት የግንዛቤ ማስጨበጫ ስራ ተሰርቶ ሳምንቱን በሙሉ ቤት ለቤት ገቢ ማሰባሰብ ስራ ለመስራት ከስምምነት ላይ በመድረስ የሁሉም አጥቢያ ቤተክርስቲያናት ህብረት ግብራይል አባላት ወደ ተሰማርተዋል የቀጠናው መሪዎች ና አገልጋዮች ለዚህ ታላቅ ስራ ቀኝ እጃቸውን ስለሰጡ ከዋና ጽፈት ቤት የተመደበው ግብር ኃይል ምስጋናውን ያቀረበ ሲሆን የተሻለ ስራ ተሰርቶ ጌታ እንዲከብር ቅዱሳን በሙሉ በጸሉት እንዲያ ግዙም ጥሪ ቀርበዋል የኩሪፍቱን የማልማት እንቅስቃሴ በተመለከተ በጌንጃ ሚዛንና አማን ለሚገኙ የአጥቢያ መሪዎችና አገልጋዮች የግንዛቤ ማስጨበጫ ግብር ተከናወነ መገብት 8 2016 ዓ ም በጌንጃ ሚዛን ና ማ እንደሚገኙ አጥቢያ ቤተ ክርስቲያናት መሪዎች ና አገልጋዮች ለቀጣይ ሳምንት ገቢ ማሰባሰቢያ መራ ግብር ለምመናን የግንዛቤ ማስጨበጫ ስራ ተሰርተዋል በተጨማሪ መጋቢት 9216 ዓ ም ለሚዛን ከተማ ቃለዊት ቤተ ክርስቲያናት በግብር ያሉ አባላት የግንዛቤ ማስጨበጫ ከተሰጠ በኋላ ስለ ገቢ አሰባሰብ ውይይት ተደርጎ በዚሮ ያሉ አጥቢያዎችን አቅጣጫ በማስያዝ ስብሰባው መጠናቀቁን ከግብር ኃይሉ አባል ጌታ እንዱና ያገኘነው መረጃ ያመላክታል ኩሪፍቱን እናልማ ዘመቻ 52 ገቢ ማሰባሰብ እንቅስቃሴ በዶንጋ ቃሌዎት ልዩ የአጥቢያ ቤተክርስቲያናት ህብረት ተጀመረ በዶንጋ ቃለውት ልዩ ያጥባ ቤተ ክርስቲያናት ብረት የኩሪፍቱ ገቢ ማሰባሰብ የዘመቻ ሰው እንቅስቃሴ ተጀምረዋል። መጋቢ 6 እና 7 ከስድ ሰዓት በያዎች ከመጡ ያባቶች የሴቶች የወጣት አገልጋይ መሪዎች መጋቢዎችና ወንጌላን ጋር የምክክርና የምክክርን ያተገባበር ጉባኤ እንደተካሄደም የግብራኤል አባላት አሳውቀዋል። ጉባኤው በሙሉ ድምጽ የሚጠበቅበትን ለማዋጣት የተስማማ ሲሆን ከመጋቢ 9 ጀምሮ ቤት ለቤት ገቢ ማሰባሰብ መራግብር ለሁለት ሳምንታት እንደሚካሄድና ከሁለቱ ሳምንታት በኋላ የተሰበሰበው ገቢ መጠን ለሚመለከቱ አካል ሪፖርት እንደሚደረግ ከግብራኤሉ አባላቱ አየለ ተሮ ዜና ያገኘ ነው መረጃ መላክታል በደቡብ ሸዋ ቅጠና በድበንቹ አጥቢያዎች ህብረት መሪዎች ጠቅላላ ጉባኤ ላይ ኩሪፍቱን በተመለከተ ውይይት ተካሂደ መጋቢት 7216 ዓ ም በደቡብ ሸዋ ቅጠና በድበንቹ አጥቢያዎች ህብረት የመሪዎች ጠቅላላ ጉባኤ ላይ ከዋና ጽፈት ቤት የተገኘው ግብረ ኃይል በአንደኛ ቡሻራ ቃለ ህይወት ቤተ ክርስቲያን በመገኘት ለኩሪፍቱ መካከል እስካሁን የተሰበሰበው ገንዘብ በቂ እንዳልሆነ ተማምኖ የነበረውን የግንዛቤ ክፍተት በማጥበብ በተጨማሪ በተሻለ ሁኔታ እንደገና ለመሰብሰብ በመስማማት ተለያይተዋል በተጨማሪም ግብራይሉ በቦንቹራ ጥያዎች ህብረት የእናቶች ጉባኤ በተካሄደበት በሞርስጦ ከተማ በመገኘት ለኩሪፍቱ መካከል ገቢ ማሰባሰብ ተጨማሪ ግንዛቤ መፍጠር ስራን ሰርተዋል በእለቱም የእናቶችን ጉባኤ ሊያገለግል የመጣው የሙዚቃ መሳሪያ ተጫዋች የሆነውና ታምራት የተባለው ወንድም 10000 ብር ወዲያውኑ በሞባይል ባንክ ገቢ ማድረጉ የግብራይሉ አባላትን ለስራ እንዳነሳሳ የግብራይሉ አባላት አስታውቀዋል በተጨማሪም ከእናቶች በቤተሰብ ደረጃ 6100 ወር በካሽ ተሰብስቦ በድምሩ 16100 ብር ገቢ ተደርጓል ግማሹ ግብራይል በሁመ ዙሪያ ብረት መሪዎች ጉባኤ ና በሚጋቸው ብረት መሪዎች ጉባኤ በመገኘት የግንዛቤ ማስጨበጥ ስራን ሰርተዋል መረጃውን ያሉ አባላት አገኝ ነው ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወዳገኘናቸው ናቸው መረጃዎች እናልፋለን በአለማችን ከ160 በላይ በሆኑ ሀገሮች ክርስቲያኖች ተንኮሳ እንደሚደርስባቸው ተገለጸ በአንድ መቶ ዘጠና ሀገራት ላይ በተጠና ጥናት በፈረንጆቹ አቆጣጠር በ2021 ከ160 ሀገራት በላይ በክርስቲያኖች ላይ ትንኮሳ እንደሚያደርሱ ተገልጿል ይህም መንግስታት በሃይማኖት ላይ እያስቀመጡት ያሉት እገዳዎች ከመቼውም ጊዜ በላይ እየጨመሩ መምጣታቸውን የሚያመላክት ነው ተብሎለታል ትንኮሳውን በመንግስት እንዲሁም ክርስቲያን ባልሆኑ የማህበረሰብ ክፍሎች አማካኝነት እንደሚደርስ የተገለጸ ሲሆን 184 ሀገራት በክርስቲያኖች ላይ የተለያየ መልክ ያላቸውን ገደብ ሲያስቀምጡ ይህ ከፍተኛው እንደሆነ እንደ ኤሮያን አቆጣጠር ከ207 ጀምሮ የተጠና ጥናት ያሳያል በአለማችን በብዛት ከፍተኛው ደረጃ የሚይዙት ክርስቲያኖች በተለያዩ ሀገራት በድብቅ ከሚሰሩ ማግለሎች ጀምሮ እስከ ግልጽ የሆኑ አካላዊ ጥቃቶች እየደረሱባቸው እንደሚገኙ ተገልጿል መረጃውን ከክርስቲያን ቱዲ ያገኘ ነው ባደጉት ሀገራት ክርስቲያኖች ጽንፈኞች ተብለው የመወንጀላቸው ድል ከፍ ለመምጣቱ መምጣቱ ተገለጸ ባደጉት ሀገራት ባለ የፅንፈኝነት አተረጓገም መሰረት ክርስቲያኖች ፅንፈኞች ተብሎ የመፈረጃቸው ነገር አይቀሬ ነው የሚሉ ጥቂቶች አይደሉም በአዲሱ የፅንፈኝነት ትርጉም መሰረት ፅንፈኝነት ማለት የሰዎችን መሰረታዊ መብት መደምሰስን አላማ ያደረገና ጥቃትን ወይንም ጥላቻን እንደ መሰረት የሚወስድ አስተሳሰብን ማስተወቅና መከተል ነው እንደ ክርስቲያን ኮንሰርን ገለጻ ከሆነ ይህ አተረጓጎም ውርጃን ለሚቃወሙ በፆታ ጉዳይ ጠንካራ አቋም ላላቸውና ትዳር የተፈቀደው ለወንድና ለሴት ብቻ ነው ብሎ ለሚያምኑ ሰዎች አደጋ ነው በዚህም መሰረት ማንኛውም ሰው ውርጃን ፆታን ነው ናይ ተምሳሌት ጾታ ጋር ብቻ የሚቃወም ሀሳብን ቢያንሸራሽር እንደ ጽንፈኝ ይቆጠራል ማለት ነው። በቅርብ ጊዜም ቢሆን በስብከታቸው ከግብረ ሶዶማይነትና ጾታን መቀየር አስተሳሰብ ጋር መስማማት አይተበቅባቸውም ስላሉ ብቻ ሪቨረንድ በርናርድ ለመንግስት ሪፖርት ተደርገው ነበር። ሲትላና ፓዊል የተሰኘች ግለሰብም ለግብረ ሴት ተማሪዎች እግዚአብሔር ይወዳቸዋል በማለቷ ብቻ ለመንግስት ጸጥታ አካላት ሪፖርት መደረጓ ይታወሳል። ይህ ግልጽ ያለውን የጽንፈኝነት አተረጓጉም እውነተኛ ክርስቲያኖችን አደጋ ውስጥ ይከታል ያለው ደግሞ ክርስቲያን ኮንሰርን ነው መረጃውን ከክርስቲያን ቱዲ ያገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ለቀድሞ ሚስቱ የቤት ውስጥ አገልግሎት ከ9 ዶላር በላይ እንዲከፍላት በፍርድ ቤት የተፈረደበት ግለሰብ መነጋገሪያ ሆነዋል በስፔን ፓንቲቪድራ የሚገኝ የአውራጃ ፍርድ ቤት ከሚስቱ የተፋታን ግለሰብ ሚስቱ በትዳሩ በቆዩበት 26 ዓመታት በቤት ውስጥ ላገለገለችበት 8825 ዩሮ ወይም 95898 ዶላር እንዲከፍላት ፈርዶበታል ስማቸው ያልተጠቀሰው ጥንዶች እንደ ኤሮያን አጣጠር በ1996 የተጋቡ ሲሆን እስከ 2022 ድረስም በትዳር ቆይተዋል በእነዚህም የ ዓመታት የትዳር ቆይታቸው ሚስት ከቤት ውጭ ያሳለፈቻቸው ቀናት በድምሩ 205 ብቻ ሲሆኑ ሴት ልጆቿን ማሳደግና ቤቱን በስነስርት እንዴት ተገድ ማድረግ ላይ ራሷን ሰታ ስትሰራ ቆይታ ነበረ ከትፋቱ በኋላ ባል ዳር አብሮ በኖሩበት ቤት የቆየ ሲሆን ሚስት ተከራይታ መውጣት ነበረባት 26 ዓመታት የቤትም ሆና የቆየች ሚስት በቂ ገንዘብ እንድታገኝ የሚረዳትን ስራ ለማግኘት አልቻለችም ይህም ለ26 ዓመታት ለሰራችበት ክፍያ እንድትጠይቅ አደረጋት ፍርድ ቤቱ ላያሰራውበት 183629 ዩሮ ይክፈለኛ ለችው ይቼን ስጥ ከ60 ዩሮ በላይ አልከፍልም ካሉ የቀድሞ ባላው ጋር ለማስማማት ጊዜ ወስዶበታል የቤትም ቤቶ ሳልቀመጥ በፊት ሰራ ነበረ ለቤተሰቤ ለሆንቁት የጠየኩት አይበዛብኝም በማለት የቀድሞ ሚስ ተከራክራለች የቀድሞ ባሏ በበኩሉ ሁለታችንም የቤቱን ሸክም ተጋርተናል አሁን ራሷን የምትደግፍበት ስራአላት ልጆቻችን ስለደረሱ የልጅዳ የለባትም በማለት ተከራክሯዋል በመጨረሻም ፍርድ ቤቱ በለሚስቱ 88 ሮ እንዲከፍል የወስነ ሲሆን ከዚህ በተጨማሪም የአገሪቱን የኑሮ ውድነት መሰረት በማድረግ በያመቱ ሊሻሻል የሚችል 381 ዶላር በየሮ እንዲከፍላትም ትዛዝ አስተላልፏል እንዲህ አይነት ልምድ በአውሮፓ እየተለመደ መምጣቱ ተገልጿል። ዚብሔር መፋታት መጥላቱ በዘመናት ማካከል የማይለወጥ ጽኑ ነው እንግዲህ እግዚአብሔር ያጣመረውን ሰው ያለየው ተብሎ ተጽፏልና ነገር ግን የቤት መቤቶች ለቤታቸው የሚያደርጉ ታላቅ ተጋድሎ በገንዘብ እንደማይተመን የብዙዎች እምነት ነው መረጃውን ከወዲቴ ሴንትራል አገኘ ነው ተመልካቾቻችን ያዝ ናቸው መረጃዎች እንደዚህን ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይ ተደረግኩት ኒያማኒ ሌብሶ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብና ስትየት ካላችሁ እስክሪን ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልታደርሱን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ